ሰላም እንዴት ናችሁ ውድ የዩቲዩብ ተከታታዮች ዛሬ ይዤላችሁ የመጣሁት ርዕስ በኢቫን ኦቴሎ የተጻፈ ሆኖ 10 የባል ዓይነቶች አንተስ የተኛው ነህ የሚል ነው ከእናንተ ጋር የምትይው ፀሐይ ነኝ እስከ መጨረሻ ድረስ አብራችሁ ቆዩ አንደኛው የባል ዓይነት እንደ ወንድ ላጤ የሆነ ሲሆን ሚስቱንም ሳያማክር የፈለገውን ነገር ያደርጋል። ከሚስቱም ይልቅ ከጓደኞቹ ጋር ብዙ ጊዜ ያሳልፋል። ስለ ትዳር ህይወቱ ግድ አይሰጠው። ሁለተኛው የባል ዓይነት ደግሞ መርዘኛ የሆነ ሲሆን ሁል ጊዜ ይቆጣል። በቀላሉ ይበሳጫል። አሲድ የሆነ ባህሪ ያለውና በጣም የሚቆጣጠር እንዲሁም በጣም አደገኛ የሆነ ባል ነው። ሶስተኛው የባል ዓይነት እንደ ባሪያ አሳዳሪ ወይም ባላባት የሚመስልና ሚስቱ እንደ ንጉስ እንድታየው የሚፈልግ ነገር ግን ባለቤቱን እንደ ባሪያ የሚመለከት የሆነና ጊዜም ከመጠን ያለፈ ክብርን እንድትሰጠው የሚፈልግ ባል ነው። አራተኛው የባል ዓይነት ባልነቱ ላገኛት ሴት ይሆንና ከህጋዊ ባለቤቱ ይልቅ በጎን ለሚይዛቸው ፍቅረኞቹ ፍቅርን የሚሰጥና ብዙ የሴት ጓደኞች ያሉት የባል ዓይነት ነው። አምስተኛው የባል ዓይነት ደግሞ ደረቅ ማንነትን የያዘ ሲሆን በጣም ተናዳጅ ስስታም ለባለቤቱ ስሜት የማይጨነቅላት እንዲሁም በትዳሩ የማይደሰት በተጨማሪም ዘና የሚያደርግ ጨዋታ የማያቅ የባል ዓይነት ነው። ስድስተኛው የባል ዓይነት መፍትሄ ፈላጊ ብቻ ነው። ሚስቱን ችግር ሲገጥመው እንድትፈታለት ብቻ የሚጠቀምባትና የሚወዳትም ከሷ የሆነ ነገር ሲያስፈልገው ብቻ ነው። የባለቤቱን ደካማ ጎን ጠንቅቆ የሚያውቅና እሱ ከሷ የሆነ ነገር ሲፈልግ የሚጠቀምባት ይሆናል። ሰባተኛው የባል ዓይነት ጥገኛ የሆነና ሰነፍ ሲሆን ሚስቱንም የሚወዳት ከሷ ገንዘብ ስለሚያገኝ ብቻ ነው። የሚስቱንም ገንዘብ በጎን ለሚይዛቸው ፍቅረኞቹ ይጠቀምበታል። ባለቤቱን በቤት ውስጥ ኃላፊነት ለማገዝ ምንም አይነት ተነሳሽነት የለውም። ስምንተኛው ባል ደግሞ እንደ ህፃን ልጅ የሆነ ባል ሲሆን ኃላፊነት የማይሰማውና እንደ ህፃን ልጅ የሚሆን ነው። የራሱን ቤተሰቦች ወይም ዘመዶች ካላማከረ በራሱ መወሰን የማይችልና ከሚስቱና ከዘመዶቹ ሁሉ ጊዜ ዘመዶቹ የሚበልጡበት የባል ዓይነት ነው። ዘጠነኛው የባል ዓይነት እንደ እንግዳ የሆነ ሲሆን ብዙ ጊዜ በቤቱ የማይገኝ ባል ነው። እንደ እንግዳም ወደ ቤቱ የሚመጣው አልፎ አልፎ ነው። ለቤተሰቡ ሁሉንም የሚያስፈልጉ ነገሮች የሚያደርግ ነገር ግን ለነሱ ጊዜ የሌለው የባል ዓይነት ነው። አስረኛው
ሌላው የባል አይነት ደግሞ በጣም አሳቢ ነው። ሚስቱን የሚንከባከብ የሚያስብላትና የሚያፈቅራት ሲሆን አስፈላጊውን ሁሉ የሚያደርግላት ነው። እንዲሁም በገንዘብ ብቻ ሳይሆን በፍቅርም ከቤተሰቡ ጋር ያለና የሚኖር ቤቱንም በሃይማኖት በመልካም ስነ ምግባር የሚመራና እንዲሁም በጣም ኃላፊነት የሚሰማው ባለቤቱንም እንደ ንግስት እንደ ጓደኛ እንዲሁም እንደ ረዳቱ የሚንከባከብ መልካም ባል ነው። ኢቫን ኦቴሎ ጽሑፉን ሲያጠናቅቅ በዚህ መልክ ነበር ያጠናቀቀው። ወንድሜ አንተስ ከነዚህ ውስጥ የተኛው ባል የተኛውስ መሆን ትመኛለህ በሚል ነበር ጽሑፉን ያጠናቀቀው። ባቀረብኩላችሁ ፕሮግራም ያላችሁ ሐሳብ ይሁን አስተያየት ኮሜንት ላይ አስቀምጡልኝ። ላይክ ሼር ሰብስክራይብ ማድረግ አትርሱ። በቀጣይ በሌላ ቪዲዮ እንገናኛለን። አብራችሁን ስለቆያችሁ በጣም አመሰግናለሁ። ሰላም ሁኑ።